ሰላም ሰላም ደናችሁ ደናናችሁ ወይ መሲ ነኝ የኔታን እናት እንኳን ወደ ኔታን እናት ዩቲዩብ ቻናል በሰላም መጣችሁ ስለመጣችሁ በጣም ደስ ብሎኛል እግዚአብሔር ተመሰገነ ይሁን አገናኝቶናል ዛሬ ክብር ምስጋና ለሱ ይሁን ለትናችሁ ለሁለት ሳምንት አካባቢ የግማሽ ወር አካባቢ ማለት ነው ተጠፋፍተን ነበር እንዴናችሁ ሰላም ናችሁ ወይ ቪዲዮ ከለቀኩኝ ቆያሁኝ እንዴት ናችሁ ሰላም ናችሁ ወይ ብዙዎቻችሁ የጠይቃችሁኝ ነበር እንዴት ነሽ ሰላም ነሽ ያላችሁ በኢንስታግራም አካውንቴ ፌስቡክን ስለማልወደው ብዙ ፌስቡክን ቼክ ባላደርገው የፌስቡክ ፔጅ አለኝ እናታን እናትም ብዙም በፌስቡክን ስለማልወደው ብዙም አላየውም ሆነ ለመናገር ግን በኢንስታግራም መልሼላችኋለሁ አንዳንዶቻችሁ እንዴት ናችሁ ሰላም ናችሁ ወይ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ያ የሚሆነው ተመልሻለሁ ሰላም ነበርኩኝ የጠፋሁበትን ደግሞ ምክንያት ልነግራችሁ ነው የመጣሁት ቤታችን ፈርሷል አንደኛው ምክንያት ያ ነበር እንዴት እንደነበረ መስሁን አሳያችኋለሁ ለውጡን እንድታዩት ከዚህ በኋላ ስናስተካክል ለውጡን እንድታዩት ያክል ይሄን ቪዲዮ ሰርቼላችኋለሁ የጠፋሁበትን ምክንያት በማረግ ይሄን ቪዲዮ አጭር ቪዲዮ ሰርቼላችኋለሁ ከዛም በተጨማሪ ደግሞ ሁለተኛ የጠፋሁበት ምክንያት አለ ያንንም እነግራችኋለሁ ስለዚህ አብራችሁ ቆዩ ቤታችን እንዴት ነበር በጣም ከባድ ጊዜ ነው ያሳለፍነው ቤታችን እንዴት ነበር የሚለውን አብረን እንይና እንመለሳለን ሁለተኛውን ጉዳይ እነግራችኋለሁ አውራችኋለሁ ማለት ነው አብራችሁ ቆዩ ሰላም ሰላም ውድ የኔታን እናት ዩቲዩብ ተከታታዮች ጓደኞቼ እንደምን ከርማችኋል ዛሬ ቪዲዮ የሚሆነው ቤታችንን ሁለት ክፍል የነበረውን አሁን አሳያችኋለሁ ሁለት ክፍል የነበረውን ወደ አንድ ክፍል አይ ዶንት ኖ እዚህ ሀገር እንግሊዝ ሀገር ለምን እንደሆነ አላቅም ክፍል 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 ነው የሚሰሩት አጋጥማችሁ ከሆነ አውሮፓ የምትኖሩ ሰዎች እንደዛ ነው የሚያድርጉትና ሰፋ ያለ ሳሎን ፈለግንና አንድ ላይ የሆነ ያንን እንዴት አንድ ላይ እንዳደረግነው ቤታችን እንዴት እንዳፈረሱት የሚያሳይ ቪዲዮ ነው የሚሆነው እንደምትመለከቱት ይሄኛው ሜስ ገና ይሄኛው የነበረው ገና ሲላኩ ማለት ነው የሚቆርጡትን ፓርት ሲላኩ ይሄኛውና ይሄኛው ክፍል ለማገናኘት ሲላኩ የነበረው ነው በዛኛው ሳይድ በኩል ራዲያተር ማሞቂያ ነበር ያንንም ማንሳት ነበረባቸውና እንዴት እንደሰሩት የሚያሳይ ቪዲዮ ነው የሚሆነው እንዴት እንዳፈረሱት ማለት ነው የሚያሳይ ቪዲዮ ነው የሚሆነው እንዳሰብኩት አልነበረም በጣም ነበር ሜስ የነበረው ከዚህ በፊት አሳይቻችኋለሁ የኛ ቤት መሬቱ ካርፔት ነውና ካርፔቱን ላስቲክ ተነጥፎበት ከላይ ሌላ ነገር ተነጥፎበት ነበር የጀመርቱ እንደምታዩት ራዳተር አለው በዚህኛው በኩል ይሄኛውን ማንሳት ነበረባቸው እነት ለመናገር ትልቅ ስራና ቆንጆ ስራ ነበር የሰሩት ራዳተሩን አንስተውታል እና በጣም ከባድ የነበረው ፓርት ምንድነው ካርፔቱን በህይወት ማቆየት ነበር ነገር ግን መጨረሻ ላይ ታይታላችሁ ካርፔቱ በህይወት መቆየት አልቻለም በጣም ብዙ ላስቲክ ተደራርቦበት ነበር ነገር ግን በህይወት ማቆየት አልቻለም መጨረሻ ላይ ታይታላችሁ እንደዚህ አድርገው ይሄኛውን ክፍል እና ይሄኛውን ክፍል መጀመሪያ ከላይ ያለውን ፕላስተር ይተደረገው ነበር ያነሱት እንደምትመለከቱት የተጠቀሙት ኮንክሪት ነበር የተጠቀሙትና በጣም ከባድ ነውና በዚህ በርግጥ የቆየን የእንግሊዝ ቤቶች የቆዩ ናቸው ግን እንደዚህ ክፍሎችን ለመክፈል which is partition ለመስራት እንደዚህ ኮንክሪት ይጠቀማሉ ብያ አላሰብኩም ነበርና በጣም ከባድ ነበር በጣም ድምጽ ነበረው ሲያፈርሱት በጣም ከባድ ነበርና በዚህ መልኩ አፍርሰውታልና ሲያፈርሱት ምንድን ነው ያደረጉት ቤቱ በደንብ ራሱ ቤዙን እንደጣበቀ which is እንትን እንዳይል ምንድነው ስሚባለው ከላይ ይሄኛው ኮርነርና ኮርነሩ በደንብ ቀጥሎ እንዲቆም የተጠቀሙት ብረት ነበር ብረቱ ወደ ታች እንዳይወርድ እነዚህኞቹን ማቆሚያ አድርገው በደንብ ነበር የሳሩት እነት ለመናገር ዳይደግድ ጃብ እና እንደዛ ነበር ያደረጉት የፈጀባቸው ፕላስ ኦልሞስት 2 ሳምንት አካባቢ ፈሽቶባቸው ነበርና ቤቱ ሜሱ ይሄንን ይመስላል ይሄንን ይመስላል ማለት ነው ካርፔቱ እንደተመለከታችሁት የሚተርፍ አይደለም ስለዚህ ለማውጣት ወስነናል ጣውላ ለናነጥፍበት ኦሬዲ ለነገሩ ፕላንም ነበረን ግን የበለጠ ደግሞ እንደዚህ ሆኖ ስናየው ጣውላ ለናነጥፍበት ወስነናል ማለት ነው
ስለዚህ እስከ አሁን እስከምቀልጽበት ሰዓት ድረስ ቤቱ ተስተካክሏል አለቀም ጣውላል ተነጠፈም ነበር በዚህ መልኩ ጫርሷል እነሱ ከዛ በኋላ ይሄኛውን ጥቅጥቁን አስተካክሎታል እንደምትመለከቱት ቲቪ ጣውላው መጥቷል ይሄ በሌላኛው ቀን ነው ጣውላው መጥቷል መብራት መጥቶ ነበር ካርፔቱ እንደዚህ ነበር ነገር ግን በጣም ስለደበረን ስለነበረ ቲቪውን አምጥተነው ነበር በዚህ መልኩ ቆንጆ አድርገው ጫርሷል ነበር ከዚህ በኋላ የሚሆነው ምንድነው ካርፔ እንደነው ጣውላው በደም ቢሰራና ቤታችንን እናስተካክላለን ማለት ነው በቀጣይ ቪዲዮ እንዴት አድርጌ እንዳስተካከልኩት የምታዩት ይሆናል ነገር ግን ለዛሬ እዚህ ድረስ በደም ሰርቶታል ማለት የነሱ ስራን ኦሬዲ ጨርሰውታል ይሄ መብራት ቀለም እንደምታዩት ሜስ ነው ሁሉ ነገር አቀራርበናል እነዚህ ቀለሙ በዚህ መልኩ አልቋል ጨርሰነው ነበር ቲቪያችን ዘግለናታል እንደዚህ ቆንጆ አድርገው ጨርሰውልናል እነሱ ለመናገር እነሱ ከዚህ በኋላ የሚሆነው ጣውላ የሚሰሩ ሰዎች መጥና መሬቱን ያነጥፉታል እሺ እንደተመለከታችሁ ቪዲዮ አብረን በጣም ሜስ ነበር የሚያስጨንቅ በተለይ ከልጆች ጋር ሲሆን በጣም ከባድ ጊዜ ነበር ግን ሁለት ሳምንት ብቻ ነው የፈጀው ብቻ አልኩት እንጃል እንደሚወራ ሁለት ሳምንት ቀላል ባይሆንም ትንሽ ሜስ ነበር ግን እስከምታዩት ድረስ አሁን እስካያችሁት ድረስ ደርሷል ከዚህ በኋላ በተከታታይ እንደእግዚአብሔር ፈቃድ በሚለቃቸው ቪዲዮዎች ለውጥ ታይታላችሁ ብዬ ስላሰብኩ ነው ይሄን ቪዲዮ የቀረጽኩላችሁ ስለዚህ አብራችሁኝ እንድትቆዩ ጋብዣችሁ ነበር አይታችሁታል ይሄንን ይመስላል ማለት ነው ከዛ በተጨማሪ የጠፋሁበት ምክንያት ያው አሁን ባለው አገራችን ሁኔታ ባለው ነገር እንዲሁም ደግሞ ሶሻል ሚዲያ ላይ ባለው ነገር ትንሽ የሆነ ውጥር ያለ ነገር ነበርና አንዳንድ ጊዜ የኛ ማውራት ነገሮችን የሚቀይር የሚመስለን ነገር ግን ደግሞ የኛ ባወራን ቁጥር በተለይ ሶሻል ሚዲያ ላይ ያለን ሰዎች ባወራን ቁጥር ነገሮችን የበለጠ ያወሳሰባቸው ስለመጣ ካለመናገር በጸሎት አገራችንን ባስብ ያስባሉ ስለዚህ ዝምታችን እስኪ አንድ ለቢያንስ ለእናንተ ቻሌንጅ ስታችሁ እስኪ አንድ ሳምንት ስክታድርጉትና ሶሻል ሚዲያችሁን እስኪ እናንተን ራሳችሁን እዩበት መርምሩበት ሁልጊዜ ተናጋሪ አውሪ ከምንሆን እስኪ አንዳንድ ጊዜ ደግሞ እናዳምጥ እንስማ ያለውን ሁኔታ እስኪ እንይ እስኪ እንውጣ ወጣችሁ ብታዩት ከጎን ብታዩት በጣም የሚያስፈራ በጣም የሚጨንቅ ዓለም ውስጥ ነው ያለነው ስለዚህ ሁለተኛው የጠፋሁበት ምክንያት የነበረ እንትና ብላችሁ ትናገሩ ለእንትና እንትን ብላ ምናምን የሚል ነገር ይመጣል ስለዚህ ሰው ስለሆነን ብቻ ስለሰው መጎዳት ስለሰው መጨነቅ መቼም ማያስባለ በያላስብም ስለዚህ ሁላችንም ለሀገራችን እንጸልይ ያ ብቻ ነው የሚያስማማል መፍትሄውም ያለው ከሱ ብቻ ነው ፍርድ ከመሬት የምትጠብቁ ሰዎች አም ሶሪ ፍርድ ከመሬት ምናገኝ አይመስለኝም እንደኔ ማለት ነው ነገር ግን ፍርድ ከሰማይ ነውና እግዚአብሔርን ማዳን እንጠብቅ እግዚአብሔር መቼም በሁላችን በሃይማኖታችንም ረመዳን ነበር ሶሪ ረመዳን ሳልላችሁ ረመዳን ከሬን ሳልላችሁ ሁሉም ጾም ላይ ነው ያለው ስለዚህ ፍርዱ ከሱ ነው እግዚአብሔር ቢዘገየም የሚቀድመው የለም አይ ነው እናቃለን ሁላችንም ስለዚህ ፍርዱን እንጠብቃለን ከላይ እንጂ ከዚህ ምድር አለቆች ፍርድ አትጠብቁ እኔ ፍርድ አለሽ ብዬ ስለማላምን ስለዚህ እግዚአብሔር ደግሞ ይፈርዳል ለሞቱት እህት ወንድሞቻችን ወገኖቻችን ነፍስ ይማር ነፍሳቸውን ይቀበል እግዚአብሔር ለቤተሰቦቻችሁ ላጣችሁ አሁን እንደዚህ ጠንክሬ ያወራው ስለምታዩ ነው እንጂ ማቃቸው የሰፈሬ ልጆች ምናምን በዚህ በአሁኑ ባለው ሁኔታ አተናል ከዚህ በፊት ሰሞኑን ሰምታችኋል ብዙዎቻችን አይወራ እንጂ ሰው አወጥቶ ብዙ ቁስል አለበት ብዙ ሰውን እያጣ ነውና አተናል ኦልሬዲ ስለዚህ ለሁሉም እግዚአብሔር አምላክ ቤተሰቦች መጽናናትን እመኛለሁ እግዚአብሔር አንድ ቀን የተሻለ ቀን መልካም ቀን ደግሞ እንደሚያመጣ ተስፋለኝ የዛሬው ቪዲዮ ይሄንን ይመስል ነበር በቀጣይ ቪዲዮ እንገናኛለን በቀጣይ ቆንጆ ቪዲዮ እንገናኛለን እንደ እግዚአብሔር ፈቃድ ሰሞኑን ሁሉ ነገር ይጠናቀቃል ያስባለኝ አራችሁ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ ፈጣሪ አክብርልኝ ከጥላቻ ምንም
የሚገኝ ነገር የለም። እንዋደድ። ይሄ መዋደድ ይከፈልበት ጀመረ እንዴ? እየገባኝ አይደለም። ሰው መውደድ፣ መጥፎ ኮመንቶች፣ መጥፎ ነገር አለመናገር፣ ሰው በቃ ዝም ብሎ መውደድ መከፈል ጀመረበት? እኔ አንዳንድ ጊዜ ግራ እየገባኝ ነው። ስለዚህ እስኪ እንመለስ። አንከፍልበትም። ለመልካም ነገር ላደረግንበት ሁሉ እግዚአብሔር የተሻለ የበለጠ መልካም ነገር ነው መልሶ የሚያደርግልን። ግን ደግሞ ያንን ማድረግ አቃተን። ለምን እንደሆነ አላቅም። እግዚአብሔር አምላክ አገራችንን ይጠብቅ፣ ያዋደን። አገር ቤት ሳንሆን ደግሞ ውጭ ያለ ነው። ደግሞ እስኪ በምናይ በሶሻል ሚዲያ ስድብን፣ መጥፎ ሀሳብን፣ ኔጌቲቭ ነገርን በቻል ነው በራሳችን በገዛ ስልካችን ክፋትን ለምን እናስተላልፋለን? ክፋትን ለምን እናያለን? እስኪ መልካም ለምን መልካም ነገር ለምን ነገሮችን በመልካም ነገር ተርጉመን መልካም ሀሳብ ለምን ኮመንት አናድርግም? እንዴ ከኛ እኮ ነው የሚጀምረው። ሰው ለምን ገደልክ ምናምን ምናምን የሚለውን ሩቅ ከመሄድ እስኪ እኛ ምን አድርገናል? በቃ ለራሳችን መልካም ለመሆን መልካም ሀሳብ በሶሻል ሚዲያ ለማራመድ እስኪ እንሞክር። ይህንን ይመስላል። አንዳንድ ጊዜ መናገር ሳትፈልጉትም የሆነ ነገር ፑሽ አድርጋችኋል አይደለ? ያ ነገር ነበረ የመጣብኝ ዛሬ። ይሄኛውን ግን የመነሻ ሀሳብ ላደርገው አልፈለግኩም። አሁን ሁሉም ሰው ስለዚህ ስለሆነ የሚያወራ አዳማጭ ስለጠፋ እኔን ስሙኝ ነገር እንዳይሆን እፈራለሁ። ምክንያቱም ሰሚ መሆን ይሻላል ሁሉ ጊዜ አውሪ ከመሆን፣ ስለዚህ ብሰማ ይሻላል። እና ይህንን ይመስላል። ኤኒዌይስ የዛሬው ቪዲዮ ተባረኩልኝ። እግዚአብሔር አክብራችሁ፣ ስለ መልካም ሀሳባችሁ፣ ስለ መልካም አስተያየታችሁ በቃ እግዚአብሔር ይክፈላችሁ። በጣም ነው የማመሰግናችሁ። እግዚአብሔር አክብራችሁ፣ ቤተሰባችሁን፣ ትዳራችሁን፣ ጓደኞቻችሁን፣ ሁሉን ነገር ይጠብቅላችሁ። አመሰግናለሁኝ። ከወደዳችሁት ይህንን ቪዲዮ ደግሞ ላይክ ማድረግ እንዳትረሱ። ሰላም ያገናኘን።